ሰላማዊት አወዩ የሚስተጋባ ደምስ ለቅሶ በየቤቱ ደግመን የምንሰማው የገደል ማሚቱ ሀዘን እንጉርጉሮ በየቦታው ሲቀቅ የሚገርፍ ነበልባል የሚጣበስ ላንቃ መልሶ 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 የሚመጣ ደስታ የሌለው ፊት ባይነት የተቀጣ ሞራል ያጣጎበዝ በግምት የሚኖር በግምት የሚመራ ነገውን የማያውቅ ማምሻውን ያልሰራ ለተራዘ ሰውነት ፌስታሉን ደራርጎ እየሰፋ ሚለብስ በሰለጠናለም ቅጠል የሚያነጥፍ ድንጋይ የሚንተራስ ነፍሱ ሳለች ሞቶ ከመቃብር በላይ እንደ ጨርቅ ወዳድቆ በመንገድ የሚታይ ደግፎ የሚያነሳው እኔ አለሁ የሚለው ሰው ሆኖ ሰው ያጣ ለብቻው የሚውለው መንገድ የወደቀ ተነፍኮ ቆራሳ ብርድና ፀሐዩ የሚፈራረቅበት ከሰው የተረሳ በስር የሚማቀቅ በጨለማ ክፍል ላመነበት ቃሉ ዋጋ የሚከፍል እውነት ፍትህ ያጣ ተስፋው የተነነ ምርር ብሎት ሄዶ የአውሬ ራት የሆነ ደራሽ ማዕበሉ የበላው ጠራርጎ ባያልፍልኝ ሀሳብ በምኞቱ ወድቆ ሄዶም በሰው አገር መከራው ያየለ ፈጣሪ ናውረድ ፍረደኝ እያለ ጩኸቱ ሰሚ ያጣ ያቤት መልስ ብርቁ ስንቱ የተማረ ጥበብ ያለው ሊቁ ሴቷ ተሰናክላ ካላማዋ ወድቃ ክብሯ ተገስሶ በጭካኔ ደቃ ራሷን ልትለውጥ ከምድሯ ተሰዳ እንባባሽ የራቃት በሰው አገር ሜዳ ሕፃን ወላጅ አልባ ሞት የወሰደበት አባት ጧሪ ያጣ ልጆች የሄዱበት ምርኩዝ ያጣች እናት ስደት የበላባት አልቅሳ አልቅሳ አይኗ የማማባት ወዳጅ ጠፋባት ምታሳዝን ሀገር መሬቷ እየከዳ ስሽሽባት ሚያደር ልጆቿን ነጣጥለው የሚያንከለክሏት ላጠባሽ ጡቶቿን ብድር የሚነግሷት ስትባዝን ድሃዋ አንድነት ፍለጋ በወለደችው ልጅ በካልች የምትለጋ የሚወዳት አልባ የሚወዳት አልባ ስልጣን ያመለከ መቶ ዓመት ለመግዛት ፍትህ እያያከ ሰውነት ረግሶ ሰብአዊነት ጠፍቶ የታመመ እንዳይድን በጨለማ ዘግቶ ሰው የመሆን መብቱን ለሰው እየነፈገ መበልጸግ ምንድን ነው በምን ሳደገ የልፋቱን ሳይኖር ስንቱ ጥሮ ግሮ እንዳሮጌ ጣሳ ተጥሎ በጓሮ መሄጃ ለጠፋው መቆም ለተሳነን ተስፋው ለደቀቀ ለዚህ ለኛ ትውልድ ጨለማል ገፋል ንጋቱ ረቀ ጩኸቴን ተጋሩኝ ጩኸቴን ተጋሩኝ ተባብረን እናልቅስ የእግዜሩ ደጃፍ መንባችን ይስረስ ቅድስቲቱ ሀገር የተስፋይቱ ምድር እያለ ይጻፈ እንደዚህ ዝም ካለ እየተለፈፈ ጥሩምባውን ሰምቶ ነጋሪት በለቅሶ የድሃ ምድርንባ ይሄ ሁሉ ፈሶ ግዴለም ቀናንበል ግዴለም ቀናበል ወደ ሰማይ አልቅስ መሬት ማቀርቀው ዘዲያችን ይቀር መላችን ይታደስ መላችን ይታደስ ይሄ ሁሉ እንባ ይሄ ሁሉ እንባ እንደ ጅረት ሆኖ ወዴትም ካልገባ እግዚአብሔር እንዳላየ እንዳልሰማ ሆኖ ካለን ጆሮ ዳባ ወደ ላይ መርጨት ነው በመዳፍ አፋፍሶ ተገምድሎ እንዲወድቅ ደመናው ረሶ እስኪ ትንሹ እስኪ ትንሹ ጨረቃም ባዶዋን ራቁቷን ትሁን ከዋክብት ይክተቱ ሰማይ ባዶ ይሁን ጣየም እሳቷ ትንሽ ፎማ ይብረድ የምትሽቀዳደም ምድራችን ለማንገድ በቃ በቃ ይዘባረቅ ሁሉም እንዳል ነበር የኖህ ዘመን ይምጣ እንደገና ይፍጠር ይታየው እንደሆነ ይቺ የኛ ደሃ ይቺ የኛ ምድር ያላትን ስታጣ እያደር ስትከሰር አዋጁም ይታወጅ አዋጁም ይታወጅ ባለም ላይ እንዳለ ይስተጋባ ጥሪው ጭቁን ለተባለ ይስተጋባ ጥሪ ጭቁን ለተባለ
يمين كبال للاي نغلفيا فتتة ما آتي يقعني كمبا عملتة نتالاي يزك زك وقب شب بيدرق يال تنكو قصاين وديس نما فكفك زارين وطرعتشن ككساسو الشامبا عوتوت فنقل الليبل يدرس يرجمبا أفلو ينقر كلتا فلو يتبا باندلاي سنجو باندلاي سنالكس يتنيا بنهولو ينسى القس وقس ينسى القس وقس